Yeah, man. That's blowing up. I'm talking. Sus alba. Zimbiye sayo. Sus alba. What a guan, man. Sus e yani fikir. Fikir no sus. Zamed ne? Sinti iste betesef. Sinti de gemin. Man, damuzun megamet. Love illo. Eni lela tarik ustu no megabat nfeliko. ፈረንጆች እኮ ጥለው ነው ይደዋል ወንድም ሌላ ታሪክ ውስጥ ናቸው አሁን ቲማቲም ከላይ ወደ ታች ነው የሚቆረጠው እነሱ ሳይድ ዌይ ሲያረጉትና ሌላ ታሪክ ውስጥ ማን ሌላ ታሪክ ውስጥ ነው የሚገቡት እና ማለት ነው ታክሲ ራሱ ነጭ በብጫ ነው አረንጓዴ በሰማያዊ በፒንክ አድርገው በሏ ሌላ ታሪክ ውስጥ ነው የሚከቱት ነው የሚለው ግን ማን ዋን ነው ላቭ አቶቱ ደንን ሶይ ሞተ አራለ ቲታይ ምን ይሆንክ ነው አሁን ልጁ ምን ነው ለማንኛውም ይወለ ልጁ አሁን ትንሽ ስለቱ በጣም ገብቶ ድምጹን ልሳኑን ዘግቶታል ቂጡን እኮ ነው ጉድ አ ማለት ቂጡን ነው ጉድ እንዴ ድምጹ ተዘጋ እንዴ መሰለ ይሄ በሽታ ሲዮፖሎሲያስ ይባላል እና ከምላሱና ከቂጡ ጋር ያለው ደም ስር ተበጥሷል አሁን ለማንኛውም ይወለ ነቃ እንዴ ነህ? አ አይ አይ ነው አ አይ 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 አው ሱን ያመጣ አ ዲንኛ ያመጣ እሱ ነው ጋ አንተ ነህ እንዴ? አ አሁን ለማንኛውም ልጁ ደና ነው በቃ ነው ያ አው እናንተ አብታሞቹ አቡ ማታሽ ወደኔ እኔ እንደሆነ በግዜ በሬን ዘግቼ ባሌ ነቀፍ አርጌ ለጥላለሁ ይብላኝ ባለም አይበረክትላቸው ይብላኝ አረ ለማትሽ አይበርክት አንቺ እኔ ምለው ታዲያ ብር ለሆነልሽ ኖራል እንዴ ያልሽ ያው እየዞርሽ ካትካላሽን ከመትቀነብሪ ብርሽን አትቆጥብም ነበር እኔ ብቻ ማንም አይለኝም ማንም አይለኝም ገንቄባል ያው እንዳንቺ አይነቱን ባላ አቅፌ ከመተኛ ይኸውልሽ ድመቴን አቅፌ በተኛ ይሞቀኝ ያጣሬ ነው አክሻጣሬ ያጣሬ ነው አይ ቆሻሮጊ ምትራለች እቺ አንዳዳሮጊ አዲስ ነገር ፈጠርኩ ምን አላውቅም ግን በረኪና አው እና ማ ተቀምሷል ማን ይሁን ደሰው ይሄን እንደዚህ ይከለ ደምጪኝ ምን ታክ ይሁን ይሄ በረኪና ይደልመሽ እና ይሄ ዱባውጥ ነው ken beze hay naf kotish kiramtu izot gebawe ilatsal sansu mutaba ndesweni manekna derbo kinats libekna menalle ullo ndeso mirata sao kabagoz kamera እንዴት ዋላችሁ? ወይ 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 የኔ ልጅ ምን አጋጠመብኝ? ጌጤነሽ እንዴ ምን አጋጠመብኝ? በለጡዬ መጣሽ? እስቲ ግቢ። ተርፈናል በለጡዬ ቁጭ በይ እናቴ። ደህና ነኝ እኮ ወይዘሮ በለጡ ደህና ነኝ። ትንሽ አይኔ ጋር ሌባ ነው። እኔ ልጅ እኔን እንዴው እንደዚህ ያደረጉት? ሌባ አይ እንዴው ምን ወሰዱበት? አረ እንዴው ተይው በለጡ ተይው። ስልኩን ዋሌቱን እንዴው በለጡ እሱ ይሻል ነበር እንዴ ነው የሚሉት ላፕቶፑን ነው አራስ ይቀል ነበር በለጡ እሱ ሲቀል ነበር እንዴው ጌጤነሽ ምን ወሰዱበት አረ ምን ወሰዱ ምንድነው ወሰዱ 5 ሊትር ዘይት በለጡ በሌለ ዘይት እንዴ ቻርሹ ጌጤነሽ እንዴው ጦስሽን ይዞት ይድም ይባል ነገር እኮ አይደለም
ያማቱ ያማቱ እና በዚህ ዘመን ኑሮ እንዴት ነው? ኑሮ አምስት ለዜሮ እየመራኝ ነገር ማለት ለሚዲያም ይሁን ቃል ተጠቀም እንጂ አጣ አቤት ምን ሆነ ነው ቻል ተወሩ ያማን እንዴ ታ ያ ሷለ በለኝ በሰላም ምኑ ማንንም ተወሩ ያማን እንዴ እንዴ አይዞን እንጂ ጀምረኝ እንደዚህ ነበር ምን ነው ጀምረኝ እብደት አይዞ ተረጋጋ ዶክተር ምን እየተከይደ ነው በሽተኛ ነው በሽተኛ ነው በሽተኛ ነው በሽተኛ ነው አረ ሁለት ተጨማል ሄ ተጨማል እስቲ ጮክ ብለሽ አንብቢ ስዕል 10 ከ10 እሺ ስፖርት 11 ከ10 11 ከ10 አይ አንዱ ቦነስ ነው ተጨማሪ ወራራራራራ አማርኛ 13 ከ10 ሙዚቃ 9 ከ10 ያው ትንሽ ኩንፋን ይዞኝ ነው እንጂ ይሄንን የምደፍነው ነበር ሌላ በቃ ወዴት ወዴት ቆይኔ ምነው ጨዋታ ብቻ ነው እንደምትማሩት የታሉ ዋና ዋና ትምህርቶቹ የታሉ እስቲ ለምሳሌ ማት ስንት አገኘሽ አልተሰጠንም ብቻ እንዳት ማት 2 ከ10 ባላ በቃ አንቺ ብቻ ብልጥኛ አጀል ጨዋታ ጨዋታውን ፊትፊት አስቀደመችና ስፖርቱን ማን ይዝለልልሽ መዝለልማ ማን ይዝለልልሽ ቦነስም አግኝተሻል እሺ ፊዚክስስ 1 ከ10 ኦሮ በስመ አሽሽ ያሉኩ ባለፉ 0 ነው ያመጣሁት ሰላም የተከበሩ ወይዘሮ አልጋነሽ ነጋሽ አቤት ልጆት ለውትድርና ተመልምሏልና እልልበል ወይ ለልታ እና ይሄንን አስመልክቶ አሁን የመጣነው ልጆትን ወደ ጦር ሜዳ ልንወስደው ልጅ የለኝ አሁን ልጅ የለኝ ሲጀመር ሴትዮ እኔን የላኩኝ በወረቀት ጥራ ሳይሆን የሰጡኝ ማንጅራ ቆልፍ የሚባል ቴክኒካል ሳልቆላልፋችሁላችሁንም ልጅሽን ጥር እኔ ሲፈጥረኝ መሀን ነኝ ልጅ የለኝ አንድ ልጅ የለኝም ያለለኝ ልጅ እሺ በቃ ይዞሽ አታልቅሽ ተይው በቃ አንተ ሌላ ስም ጻፍ ጎረቤቴ አጅገው ናውጣ ይህን የመሰለ ልጅ እያለሽ ነው ምን ሆነ ነው ይኸውልህ አይኑ ሁለት ቦታ ነው የሚየው እንደውም ጥሩ ነው ይኸውልሽ በዚህ በዚህ በተመሳሳይ ሰዓት ይተኩሳል ስለዚህ ጥሩ ነው አስገባው አትሂድብኝ የኔ ጥንቆላ አትይ እባክህ አንተ ዘፈን ምነው በተሰፈርኩ ሰው እየሞተ ነው እውነትህ ነው ለዛውም በተኙበት አልጋቸው ላይ አልጋቸው ላይ ይኸውልህ ሰው ያንተ ድምፅን ቀንስ እኔ ሳሎን ልተኛ ነው እሺ ምንድነው ታከለ እስካሁን ቴሌግራም ነው እንደምትጠቀሙ? አዎ ለምን ሁሉግራም እና ሞክሩ ምንድነው እሱ? ይኸውልህ አፕሊኬሽኑ እንደ ቴሌግራም አይነት ስለሆነ ቀለል ያለው በተጨማሪ ደግሞ ማልቲፕሌ ስላለው እቃን አምጥተህ እዛ ሊመሸጥ ትችላለህ ሌላስ? ሌላ ደግሞ የቀኑ ለሆን ስቶሪ ማድረግ ትችላለህ በተጨማሪ ደግሞ በአካባቢ ያሉ የሁሉግራም ተጠቃሚዎችን ያሳያል ኦኬ እንደዛ ይውሻ ገሉን ነበር